አብይ የጠቅላይ ሚኒስትሩን ዋና ወራሳችን አንዱ የጠቅላይ ሚኒስትሩ በአሜሪካ ያደረጉት ጉብኝት ነው ከጆ ባይደን ጋር ተገናኝተው ተነጋግረዋል አርብ በተለይ ከዛ በፊት እንኳን ተገናኝተን ነበር አርብ በተባበሩት መንግስታት ማህበር ጠቅላላ ጉባኤ ተገኝተው ንግግር አድርገዋል ሰላም እንዴት ነው ያሉት የአዲስቷን መካከለኛው ምስራቅ ለመገንባት እየተቃረብን ነው ብለው ማፕ ሙሉ አሳይተዋል አዎ ካርታ ሳይቷል እንግዲህ ቢንያሚን ነታንያሁ እኮ ባንድ በኩል የፕሮፌሰርና የታሪክ ምሁር ልጅ ናቸው ከታሪክ ቤት ያደጉ ናቸው አዎ በሁለተኛ ደረጃ አድጋቸውም አሜሪካ ስለሆነ የእንግሊዝኛ ችግርም የለባቸው በሶስተኛ ደረጃ ጠቅላይ ሚኒስትር ከመሆናቸው በፊት በተባበሩት መንግስታት የእስራኤል ዲፕሎማት በመሆን በብዙ ቦታ ያገለግሉ ናቸው ባለም አቀፍ ደረጃ በንግግር ችሎታ ያላቸውና ብቃት ያላቸው ከሚባሉት አንዱ መሪሳቸው ስለሆነ ያቀረቡት ሁኔታ በጣም ደስ የሚል ነው በጣም ያቆራ ነው የሚጠሉን ሁሉ የወደዱን የቀረቡን ቀን ነበር ያን ጊዜ ምክንያቱም አዳራሽ ውስጥ የነበረውን የጭብጨባ በደንብ ማየት በቅተናል ይሄ በጣም ጥሩ ነው ያለ ፍልስጤማውያን ቆቆ ያለ ፍልስጤማውያን ሰላም መስፈን ይቻላል እንዴ ግን ስታስበው ፍልስጤማውያን ሀገር ሳያገኙ ችግር እኮ አለ ዓለም እኮ እየሰለቸ ነው ያለ ፍልስጤም ድሮ ልክ መካከለኛው ምስራቅ ፍልስጤም ምናልባ አይሆንም የሚባል ሁኔታ ነበር አሁን ግን ፍልስጤሞች ልክ በሰላም ለብልጽግና ለእድገት ቢጥሩ ኑሮ በእውነት መካከለኛው ምስራቅ እንደ ፊሊፒንስ ማድረግ ይችሉ ነበር ግን ነፃነት በተቀበሉ ቁጥር እንዲንቀሳቀሱ በተፈቀደላቸው ቁጥር ገንዘብ ሲቀበሉ እነሱ የሚውሉት ለሌላ ዓላማ ነው በተለይ አሁን ከኢራን ጋር የሚያደርጉት መቀራረብ እንግዲህ ዓለም እየሰለቸ ስለሆነ እንዲያው ለይስሙላ ያህል እስራኤል ጥቂት መጀመሪያ ኦስሎ ሲመሰረት የነበረውን ያህል ስልጣን ብትሰጣቸው ሳውዲ አረቢያም ሆኑ ሌሎች ሀገሮች የሚቃወሙ መስሎ አይታየኝም ምክንያቱም አሚራት የምትባለው ሀገር ሰላም ስታረግ ከእስራኤል ጋር ስለ ፍልስጤም ያለችው ምንም ነገር የለም ሳውዲ አረቢያም አሁን በራሱ ያቀረበችው መፍትሄ ሀሳብ አለ በፍልስጤሞች ጉዳይም ስለዚህ ለፍልስጤሞች እንደ ልብ እንዲንቀሳቀሱ ምን እንዲሉ ኢኮኖሚ እንዲሰጣቸው ከተደረገ ያን ያህል ለፍልስጤሞች የሚሰዋ ሀገር ያለ አይመስለኝም